ሰላም ክቡራን የቪዲዮአችን ተከታታዮች በዚህኛው የቱቶሪያል ክፍል የምናየው በሲኤስአይ ዲቴይሊንግ ተጠቅመን እንዴት ስትራክቸራል ዲዛይን ዲቴይሊንጉን ማውጣት እንደምንችል ይሆናል። የምንጠቀመው ሲኤስአይ ዲቴይል 2018 ወይም ደግሞ የኢታፕስ 18 አብሮት የወጣውን ሲኤስአይ ዲቴይል ይሆናል ማለት ነው። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ላይክ፣ ሼር እንዲሁም ሰብስክራይብ ማድረግ እንዳትረሱ። ጥያቄም ካላችሁ ኮሜንት ቦክስ ላይ ማስቀመጥ አትርሱ። አብራችሁን ቆዩ። አቤል ሙሉቀን ነኝ። በባለፈው ክፍላቶች ወይም በባለፈው ፓርቶች ካየናቸው ውስጥ ኢታፕስ ላይ ሞዴል አድርገን አናሊሲስ አድርገን ዲዛይን ያደረግነው አንድ G+2 ሬዚደንሻል ቢልዲንግ አለ። ይሄንን ሬዚደንሻል ቢልዲንግ የተወሰኑ ነገሮችን ጨምረን ወደ ሲኤስአይ ዲቴይል ኤክስፖርት በማድረግ እንዴት ዲቴይሊንግን መስራት እንደምንችል የምናይ ይሆናል ማለት ነው። በባለፈው ክፍል ይሄ ኢታፕስ 18ን አናሊሲስ ዲዛይን አድርገን ነበር። እዚህ ጋር አሎክ አድርጌው ነው። ሎክ ከነበረ አሎክ አድርጉት። ከዛም ፕላን ላይ ለምሳሌ አንዱን ፍሎር ወስደን እናያለን። ለምሳሌ ግራውንድ ፈርስት ፍሎር ላይ ያለውን ወስደን ኦር ኤክስፖርት አድርገን ማየት ከፈለግን ፕላን ላይ ሄደን መጀመሪያ ፈርስት ፍሎር የሚለውን ነክተን ኦኬ እንላለን። ፈርስት ፍሎራችን ይሄ ነው ፕላኑ። እዚህ ፕላን ላይ የተወሰኑ ነገሮችን እንሰራለን። ስትሪፖችን እንጨምራለን። ስትሪፕ የምንጨምርበት ምክንያት በየስትሪፑ ኦር ኮለን ስትሪፕ፣ ሚድል ስትሪፕ እያለን በየስትሪፑ ብረቶችን ዲዛይን እንዲያደርግልን ነው፣ በየስትሪፖቹ ማለት ነው። ይህን ለመስራት ኤዲት ላይ ሄደን አድ ኦር ኤዲት ዲዛይን ስትሪፕ የሚላለ አድ ዲዛይን ስትሪፕ እንላለን። ይህን ከነካም በኋላ ስቶሪያችን ለምሳሌ አሁን እየሰራን ያለ ነው ፈርስት ፍሎር ስለሆነ ስቶሪያችንን ወደ ፈርስት ፍሎር እንለውጣለን። ፈርስት ፍሎር ላይ ከለወጠን በኋላ አድ ዲዛይን ስትሪፕ አለው ካርቴዥያን ግሪድ ላይን ማለት ካርቴዥያን ግሪድ ላይኖቹን ተከትሎ ነው ዲዛይን የሚሰራለን። ሚድል ስትሪፕም እንዲኖረው ከፈለግን ኢንክሉድ ሚድል ስትሪፕ የሚለውን እናበራለን። ግሪድ ሲስተም G1 ይላል። ያ ማለት ራይት ክሊክ አድርገን አድ ኦር ሞዲፋይ ግሪድ ላይ ብንሄድ እዚህ ጋር ግሪድ ሲስተማችን G1 እንደሆነ ያሳየናል ማለት ነው። ይህንን ካልን በኋላ ግሪድ ዳይሬክሽናችን በኤክስ ዳይሬክሽን አለ። በኤክስ ዳይሬክሽን ላለው ሌየር ኤ የሚባል ስያሜ ይሰጠዋል። በዋይ ዳይሬክሽን ላለው ደግሞ እኛ ቢ እናደርገዋለን፣ ተመሳሳይ ሌየር እንዳይሆን ማለት ነው። በኋላ ሲኤስአይ ዲቴይሊንግ ላይ ኤክስፖርት ካረግነው በኋላ ብረቶችን በሌየር ሲሰጥ ሁለቱም ሌየር ኤ ካላችኋቸው ሊያምታታ ስለሚችል የተለያየ ፎርማት ብታደርጓቸው የተመረጠ ነው የሚሆነው ስትሪፕ ሌየሩን። ሌላው ስትሪፕ ዊድዝ ነው። ስትሪፕ ዊድዝ ራሳችን ፊክስድ ቫልዩ መስጠት እንችላለን። አውቶ ደግሞ ራሱ ሶፍትዌሩ አውቶማቲካሊ ሲሰጠን ነው ማለት ነው። ለምሳሌ እኔ አውቶ ላድርገው፣ አፕላይ ላድርገው፣ ከዛ ትንሽ ስንጠብቀው በኤክስ አክሲስ ስትሪፕ ያሳየናል። ልክ እንደምታዩት ስትሪፑን ያሳየናል በኤክስ አክሲሶች ላይ። በዋይም ስናደርግ ይህንን መተን ግሪድ ዳይሬክሽኑን ወደ ዋይ እንቀይራለን። ቅድም እንዳለው ስትሪፕ ሌየራችንንም ወደ ቢ እንቀይረውና አፕላይ እንላለን። ልክ እንደምታዩት በዋይም በኤክስም ስትሪፕ ይሰራልናል ማለት ነው እንደምታዩት። በዚህ መንገድ ስትሪፓችንን እንሰራለን። ከዚህ በፊት የሰራነው ነገር ስለሆነ አናላይዝ እናደርጋለን። ከዛ ዲዛይን እናደርጋለን ማለት ነው። ትንሽ አናሊሲስ ሪዛልቱ እስኪጨርስ ትንሽ እንጠብቀዋለን። ኦኬ ቼክ ዋርኒንግ ይላል። ዋርኒንግ አሳይቶናል። ያው ሴቭ ስናደርግ ሌላ ቦታ ሴቭ እንድናደርገው ነው ዋርኒንግ ያሳየን። ትንሽ እንጠብቀው። አናላይዝ እያደረገልን ነው። እምቢ የሚላችሁ ሰዎች ካላችሁ መልሳችሁ ሌላ ቦታ ሌላ ፋይል ሎኬሽን ሴቭ አድርጋችሁት አናላይዝ ማድረግ ትችላላችሁ ማለት ነው። ከዚህ በፊት አናላይዝ ያደረጋችሁት እንትን ጋር እንዳይጋጭ ነው ማለት ነው። ዋርኒንግ ነው ያሳያችሁ። ደንን በለው። አናሊሲሱን ጨርሷል። ወደ ዲዛይንም ስንሄድ ኮንክሪት ፍሬም ዲዛይን ስታርት ዲዛይን ቼክ እንላለን። ዲዛይን ቼክም አድርጎ ጨርሷል። ለምታዩት ቪዲዮ ላይ ዲዛይን ቼክ አድርጎም ጨርሷል። ይሄን ከጨረሳችሁ በኋላ ሴቭ ታረጉታላችሁ። ሴቭ ማረጋችሁን እርግጠኛ ትሆናላችሁ። ሴቭ ካረጋችሁት በኋላ ከዚህ በኋላ ማጥፋት እንችላለን። ሲኤስአይ ዲቴይል 18ን እንከፍታለን። ሲኤስአይ ዲቴይል 18 ከፈለግን ፋይል ኒው ዲቴይል ማለት እንችላለን ወይም ኒው ዲቴይሊንግ ማለት እንችላለን። አሁን ይሄን ብጠቀም ከዛ ይሄ ዊንዶ ይመጣል። ኦፕን ኢዲቢ ፋይል እንላለን። ዶት ኢዲቢ ማለት ኢታፕስ ፋይል ነው። የኢታፕስ ፋይል ሴቭ ሲደረግ ዶት ኢዲቢ ነው የሚባለው።
ኦፕን ኢዲቢ ፋይል እንላለን። ኦፕን ኢዲቢ ፋይል ካልን በኋላ G+2 ሬዚደንሻል ቢልዲንግ አሁን የሰራ ነው ቢልዲንግ ለማለት ነው። እሱን ሎድ እናደርግለታለን። ራሱ ኢታፕስን ይከፍትና የሚፈልጋቸውን ፓርቶች ፍሬምን፣ ቢምን፣ ስላብን ኤቭሪቲንግ ወደ ሲኤስአይ ዲቴይሊንግ ይወስዳል ማለት ነው። ዲዛይን የተደረገውን ዳታ ለምሳሌ ኦፕን እያደረገ ነው እንደምታዩት። ትንሽ ጊዜ ሊወስድ ይችላል እንደ ፕሮጀክታችሁ መጠን፣ ስለዚህ መጠበቅ ይኖርብናል። እዚህ ጋር ሲኤስአይ ዲቴይሊንጉን ከታች ብታዩት ያሳያቸዋል የሚወስደውን ነገር፣ ግሪዱን፣ ሁሉንም ነገር ይወስዳል። እዚህ ጋር እንደምታዩት ዋርኒንግ ፕሮሰሱን ኮምፕሊት አድርጎ 3 ዋርኒንግ አለ። ይሄ ፒር ስፓንድለር እና ሌሎቹ ላይ ዲዛይን ስትሪፕ አቬይላብል አይደለም ይላል። ያው የሰራ ነው ለፈርስት ፍሎር ብቻ ስለሆነ ችግር የለውም። ዋርኒንጎቹን ኦኬ እንበለው። ሺሮል ኦር ሊፍት ምናምን ያላችሁ ሰዎች ሺሮል ዲዛይኑንም ለብቻው መስራት ይኖርባቸዋል ማለት ነው። ለአሁኑ ይህን ከሰራን በኋላ እዚህ ጋር ስንመጣ ሙሉን እንዲያወጣልኝ ነው ፈልገው። ወል ስለሌለኝ ወሉን ብታጠፉት ምንም ችግር የለውም፣ ቢኖርም ችግር የለውም። ኦልሬዲ ስላልሰራ ብንሰራ ኖሮ ግን ሺሮል ዲዛይን እዛው ኢታፕስ ላይ እንሰራለን። ማለትም ኢታፕሳችን ላይ ለሺሮል ለራሱ ዲዛይን መስራት ይኖርብናል። እዚህ ጋር ዳታው እንዲመጣለን። ሌላው እዚህ ጋር ፍሎር ስላብስ የሚል አለ። እኔ የምፈልገው ለምሳሌ አንዱን ስለሆነ ሴሌክትድ ፍሎር አድርጌ ሁሉንም አጥቼ ፈርስት ፍሎርን ብቻ አበራለሁ። የፈርስት ፍሎርን ብቻ ነው የሚወስድልኝ እንደማለት ነው። ሶ ፈርስት ፍሎርን አበራለሁ። ሌላው እዚህ ጋር ማየት ያለብን የተወሰኑ ነገሮች ለማየት ያክል ዲስፕሌይ ዩኒታችንን ወደ ፈለግንበት ሜትሪክ ወር ደግሞ ዩኤስ ሲስተም መቀየር ትችላላችሁ። ሌላው ፕሪፈረንሳችሁ መቀየር ትችላላችሁ። ያው ዩዥዋሊ ያለው ግን ኤሲአይ እና አይኤስ ኦር ኢንዲያን ኮድ ነው። በዲፎልት ፕሪፈረንስ ብንጠቀም ይመከራል፣ ችግር የለውም። ለዛ ነው የተወሰነ ኤዲቲንግ የምንሰራው ከኛ ጋር ትንሽ ላይ ቀራረብ ስለሚችል። ሌላው ኮንክሪት ዲቴል ፕሪፈረንሶችን ማስተካከል ትችላላችሁ። ለስላብ ላይ ምን አይነት ሌብሊንግ ሲስተም እንጠቀም፣ ሌአውቱ አንድ ለስንት ይሰራ ኦር ስኬሎቹ ምናምን ማስተካከል ትችላላችሁ። ቴክስቴቶቹን የቢም ላይም እንደዛው ለምሳሌ ሌብል ይልና ሲቢ ይላል። ለምሳሌ እኔ ቢ ባረገው ቢ ብሎ እንዲጀምር ማለት ነው በቢም ስር። እነኝንም ልክ እንደዛው አሁን እንዳለው ማስተካከል ትችላላችሁ። የኮለንም እኔ ለምሳሌ ሲ ብቻ ብሎ እንዲጀምር ፕላሴቶቹን ምናምን ማስተካከል ትችላላችሁ። ሆል ስለሌለኝ እንደዚህ እያደረጋችሁ ማስተካከል ትችላላችሁ ማለት ነው። ኮንክሪት ዲስፕሌይ ፕሪፈረንስ ላይ ሄዳችሁ እያንዳንዱ ስላብ ላይ ያሉትን ፕሮፐርቲዎች ወይም ደግሞ የምንፈልጋቸው እንዲወጣልን የምንፈልጋቸውን ነገሮች እዚህ ላይ ማውጣት ትችላላችሁ። ለምሳሌ ዩዝ ፕሪፈረንስ ኦር ፕሪፊክስ መጠቀም ከፈለጋችሁ ኢንክሉድ ማድረግ ትችላላችሁ። ባር ሳይዞችን ኢንክሉድ ማድረግ ትችላላችሁ። አዝዌል ቢም ላይም እንደዛው ኮለም ላይ የተለያዩ ኢንክሉድ ማድረግ የምትፈልጓቸውን ነገሮች ማድረግ ትችላላችሁ። ሌላው ሪባር ሩል ነው። ሪባር ሩል የምትጠቀሙት ለስላብ ስሞለስት እና ላርጀስት ምናምን እያለ ያሳያችኋል። ግን ከዚህ በፊት ግን ስለ ባሩ ማየት ከፈለጋችሁ ሪባር ሳይዝ ላይ ሄዳችሁ የራሳችሁን የሪባር ሳይዞች እዚህ ውስጥ ማስገባት ትችላላችሁ። ይሄን ሁሉንም ክሊር ማድረግ ይቻላል። ክሊር አድርጋችሁ የራሳችሁን ባር ታይፖች ማስገባት ትችላላችሁ ማለት ነው። ለአሁኑ ራሱ ቢቀመጥ ምንም እንትን የለውም። ከዚህ ውስጥ ግን የምትፈልጉትን የባር ታይፖች አውጥታችሁ የምትፈልጉትን ማስቀረት ትችላላችሁ። ከዛ ሪባር ሩል ላይ በመመለስ ለስላባችን ስሞለስ ባር መጠቀም ያለበት፣ ላርጀስት ባር መጠቀም ያለበት፣ ሚኒመም ነምበር ኦፍ ባር ስንት እንደሆነ፣ ኤቭሪ ኤክሰስ ኤሪያውን እያንዳንዱን የስላባችንን ፕሮፐርቲ ኦፍ የሪባር ፕሮፐርቲዎችን ኬቢሲኤስ ኦር እያነበብን እዚህ ላይ ማስተካከል ይቻላል ማለት ነው። ሌላው ቢም ነው። በቢምም ዙሪያ ተመሳሳይ የምትጠቀሙትን ስሞለስት እና ላርጀስት ባር ማስተካከል ትችላላችሁ። ሲዝሚክ አለ። ሲዝሚክ መሆኑን እዚህ ጋር መግለጽ ትችላላችሁ። ሲዝሚክ ከሌለው ደግሞ ነን ሲዝሚክ ማድረግ ይቻላል። ኮለመን ላይም ተመሳሳይ ነው። ሲዝሚክ ካለው ሲዝሚክ እንዳለው ትናገራላችሁ በዞን ስለሆነ። ሚኒመም እና ላርጀስት ባር ሳይዝም ማስተካከል ትችላላችሁ። ፒርና ስፓንድለር ስለሌለን መተው እንችላለን ለአሁኑ። ልክ እንደዚህ እያደረግን ዲፎልት ድሮይንግ ፕሮፐርቲያችንን ማስተካከል እንችላለን። ስቲል ዲቴይሊንግ ፕሪፈረንሳችንን ለምሳሌ ለቢም ጊዜ የምንጠቀማቸውን ፕሪፈረንሶች እና ቀደም እንዳልነው ቤዚክ ቴክስቴቶች ምናምን ማስተካከል ትችላላችሁ።
ቅድም እንዳለው ሪባር ሳይዝም እና የተለያዩ ፕሮፐርቲዎችን ማስተካከል ትችላላችሁ። ሬንፎርስመንት ታይፖቹንም የቢም ለምሳሌ የቢም ሬንፎርስመንት ታይፕ ከዛ ከኢታፕስ ላይ የወሰደውን ዳታ ያሳያቸዋል። እዚህ ጋር በኢንቨሎፕ ነው ኤስ ሚኒመም እያለ ኤስ በተም ሚኒመም እያለ የሼር የሁሉንም ከዛ ውስጥ ያገኛቸው ሪዛልቶች ናቸው። ከኮለንም ስትሄዱ ከኢታፕስ ላይ ያመጣቸው የዲዛይን ሪፖርቶች ናቸው ማለት ነው እዚህ ጋር ያሉት። እነኚህን ነገሮች አስተካክላችሁ ስጨርሱ ኦኬ ማለት ትችላላችሁ ማለት ነው። ሎድ እያደረገ ነው፣ ትንሽ እንጠብቀዋለን። ሎድ አድርጎ ጨርሶልናል። አሁን ለምሳሌ እንደምታዩት እዚህ ጋር ቢም ላይ ብንሄድ አሁን ለምሳሌ ኮንክሪት ፍሬም ዋል ኤሌቬሽን ኤንድ ሴክሽን የሚል አለ። እዚህ ጋር መተን ፈርስት ፍሎር ላይ እንሄዳለን። ለምሳሌ ፈርስት ፍሎር ላይ ስላለን ነው። ለምሳሌ እዚህ ጋር ብንመጣ በየፍሎሮቹ ላይ ያሉትን ሴክሽኖች ኦር ሪባር ታይፖች ብናይ ያሳየናል ማለት ነው። ሪባር ታይፖች ለምሳሌ እዚህም ላይ ብትመጡ እያንዳንዱን ሬንፎርስመንቶች ያሳያቸዋል ማለት ነው። ለምሳሌ እዚህም ጋር ብታዩት ባር ታይፖቹን 2/14 እያለ ውክሎቹ ኤቢ ምናምን የሚሉት እዛ ቅድም እንዳለው ዲስፕሌይ ከማድረጋችን ወይም ኦኬ ከማለታችን በፊት የነበሩት ሩሎች ላይ ነው የምታስተካክሏቸው። ኢዝሊ ግን ይህንን ወደ አውቶካድ በመቀየር በቀላሉ ኤዲት ማድረግ ይቻላል። ለምሳሌ ሴክሽኑ ይሄ ነው፣ በየአንዳንዱ ሴክሽን ላይ ያሳየናል። ለምሳሌ እዚሁ ላይ ይህንን ለምሳሌ ኤክስፖርት ማድረግ ብፈልግ ወደ አውቶካድ ፋይላችን ራይት ክሊክ ብለን ኤክስፖርት ቪው እንላለን። የምንፈልገው ላይ ራይት ክሊክ ብለን ኤክስፖርት ቪው ማለት ብቻ የሚጠበቅብን። ለምሳሌ እኔ የፈልገው ወደ አውቶካድ እንዲለወጥ ነው። ፕላስ እንዲወጣ ደግሞ ፈልገው ዴስክቶፕ ላይ ከሆነ ዴስክቶፕ ብዬ ዴስክቶፕ ላይ አደርገዋለሁ። ከዛ በመጨረሻ ስታርት ኤክስፖርት እለዋለሁ ማለት ነው። የመጀመሪያ ድሮይንግ ከሆነ ሁሌም ቀስ ብሎ ነው ካድ ፋይሉን የሚሰራልን። ስለዚህ በትዕግስት መጠበቅ አለብን። ከዚህ ከአንደኛው በኋላ ግን በፍጥነት ኤክስፖርት ማድረግ ይጀምራል ማለት ነው። ትንሽ እንጠብቀዋለን። ራሱ አውቶካዱን ልክ እንደዚህ ይከፍተዋል። ለምሳሌ ኦኬ ብለው ራሱ አውቶካዱን ይከፍትና ድሮ ማድረግ ይጀምራል። ልክ እንደምታዩት እዚህ ጋር አሁን ድሮ እያደረገ ነው። ሲጨርስ ራሱ ይዘጋዋል አውቶማቲካሊ። አሁን ጨርሷል። ስለዚህ ዘጋብን። ልክ እንደምታዩት ደግሞ ከታች ሬዲ ይላል። ለምሳሌ ብናየው ለምሳሌ ዴስክቶፕ ላይ ነበር ያደረግነው። እዚህ ጋር 2B1 ነበር የሚለው በፋይል ኔም ነው የሚያዘው። እዚህ ጋር እንዳለው እየሰራን ያለው 2B1 ነው። ስለዚህ 2B1 ነው የሚባለው። እንደምታዩት ኢዝሊ ካድ ፋይሉን ኮንቨርት አድርጎ ያስቀምጥልናል። እኛ በቀላሉ እንደምንፈልገው ሁኔታ ኤዲት አድርገን ማስቀመጥ የምንችል ይሆናል ማለት ነው። ልክ እንደዚህ እያደረግን ማስተካከል እንችላለን። ፕላስ ሴክሽኑንም ማየት ከፈለጋችሁ ሴክሽን ላይ እያደረጋችሁ ራይት ክሊክ ብላችሁ ኤክስፖርት ቪው ብለን ወደ አውቶካድ ለምሳሌ ዴስክቶፕ ላይ ፈልግ ከሆነ አሁንም ዴስክቶፕ ላይ ብዬ ኦኬ ብዬ ስታርት ባረገው ባጭሩ ወዲያው ሬዲ ይላል። እንደምታዩት ቀይሮታል ማለት ነው። ብናየው ቼክ ለማድረግ ያክል ብናየው ሴክሽን ነው ይሄው 2B1 ሴክሽን ሶሪ እዚች ጋር ኦኬ ሴክሽኑን እላዩ ላይ ደርቦታል። ትንሽ እዚህ ጋር እላዩ ላይ ደርቦት ነው ሴክሽን ኔሙን። እሺ ለምሳሌ ኤክስፖርት እናድርገው አውቶካድ እዛው ያለበት ጋር ወይም ደግሞ ለምሳሌ ዴስክቶፕ ላይ አዲስ አንድ ፎልደር ብፈጥር ኒው ፎልደር የሚባል ብፈጥርና እዚህ ጋር መጥቼ መልሼ ዴስክቶፕ ላይ ብለው እዚህ ጋር እንደምታዩት ኒው ፎልደር አለ። እዛ ውስጥ ኦኬ ብዬ ስታርት ባረገው ልክ እንደምታዩት ኤክስፖርት ማድረግ ይጀምራል። ቅድም እንዳልኳችሁ እዚህ ጋር እንደምታዩት መሳል ይጀምራል። ሲጨርስ ይዘጋል። አሁን ጨርሷል ማለት ነው። እዚህ ጋር መተን ብናየው ኒው ፎልደር 2 የሚባለው ውስጥ ነው ያስገባ ነው። እዚህ ጋር ኒው ፎልደር 2 ውስጥ ገብተን 2B1 የሚለውን ብንከፍተው ልክ እንደምታዩት በቀላሉ ሴክሽን ቪውንም ኤክስፖርት አድርጎልናል። ጀስት ኤዲት አድርገን በምንፈልገው መንገድ
ማስቀመጥ ይሆናል ከኛ የሚጠበቀው ማለት ነው። ሌላው ሪባር ኳንቲቲ ብናየው ሪባር ኳንቲቲ የ2B1ን ሪባር ኳንቲቲ በሌንግዝ እና በዌይት በኬጂ ያስቀምጥልናል ማለት ነው። ኮለን ላይም ብንፈልግ ኮለን ላይ ሄደን ኮንክሪት ኮለናችንን ከፍተን ኤሊቬሽን ኤንድ ሴክሽን ላይ ሄደን C1 የሚለውን ደብል ክሊክ አድርገን C1 ኤሊቬሽን ብንለው የኮለናችንን ልክ እንደዚሁ ያስቀምጥልናል ሪባራችንን ማለት ነው። ሶ ስንፈልግ ኤክስፖርት ቪው አድርገን በካድ አድርገን በእኛ ስታንዳርድ ወይም ደግሞ እኛ በምንፈልገው ኤዲት ማድረግ የምንችል ይሆናል ማለት ነው። ሌላው እዚህ ሲኤስአይ ዲቴይሊንግ ላይ ማየት የምትችሉት ነገር ምንድነው? ሬንደር ማድረግ ይቻላል። ቪው ላይ ሄዳችሁ ሾ ኢን ሲኤስአይ ዲቴይል ቪወር የሚል አለ። እሱን እንከፍታለን። ሶ ኤክስፖርት ያደርገውና 3ዲውን ማየት ይቻላል ማለት ነው። ሁሉንም የሙሉውን ስትራክቸር ወይም ከኤታፕስ የወሰድነውን ስትራክቸር 3ዲ እዚህ ሲኤስአይ ዲቴይሊንግ ላይ ማየት ይቻላል። ይሄ ሲኤስአይ ዲቴይል 3ዲ ቪወር ይባላል። ሶ ትንሽ እንጠብቀው። እንደ ግራፊክሳችሁ ፍጥነት በፍጥነት ሊከፍትም ሊዘገይም ይችላል ማለት ነው። ሶ አሁን ከፍቷል። ኮንክሪት ሰርፌሳችንን ያሳየናል። ልክ እንደምታዩት ስትራክቸራችንን እንደዚህ አድርጎ ያሳየናል ማለት ነው። ፕላስ አሁን እዚህ ጋር ቢም ሪባራችን እንዲታይ ቢፈልግ ቢም ሪባር የሚለውን ብናበራ እዚህ ሎድ ያደርጋል። ሶ እዚህ ጋር ዙም እያደረገን ብናየው የቢማችንን ብረት ያሳየናል ማለት ነው። ፕላስ የኮለናችንንም ስንፈልግ ለምሳሌ እንዳይጨናነቅ የቢሙን አጥፍቼ የኮለኑን ባበራ ሎድ ያደርጋል። ሲጨርስ ልክ እንደምታዩት ብረታችንን ያሳየናል ማለት ነው። ሶ በዚህ መንገድ ሁለቱንም ላብራብል ሁለቱንም ባበራ ልክ እንደዚህ ያሳየናል ማለት ነው። ሶ በዚህ አይነት መንገድ ኮንክሪት ስትራክቸራችንን ኦር ሲኤስአይ ዲቴይል ላይ ወስደን ዲቴይል ማድረግ አድርገንም ኤክስፖርት አድርገን ወደ ኢታፕስ ወስደን የተወሰኑ ኤዲቲንጎችን በመስራት ፋይናል ዲቴይሊንጋችንን ወይም ፋይናል ስትራክቸራል ዲቴይሊንጋችንን ፕሪንት አድርገን ለክላይንታችን ማስረከብ የምንችል ይሆናል። ፕላስ በዚህ መልክ በ3ዲ ብረታችንን 3ዲ አድርገን ማየትም የምንችል ይሆናል ማለት ነው። እዛው ላይ ግን ምናልባት አንዳንድ ሰዎች ጥያቄ ሊኖራችሁ ይችላል። የታለ ስላቡ ለምንድነው ኖ ሪባር የሚለው እዚህ ጋር ስላቡ ላይ ለምንድነው ያልወጣው ሪባር ብላችሁ ልጠይቁ ትችላላችሁ። ሶ እንደምታዩትም የለም ሪባሩ። ምክንያቱ ደግሞ ምንድነው? ኢታፕሱ ላይ ዲዛይን ካረግን በኋላ ስላብ ዲዛይን ስላልሰራን ነው። ለምሳሌ ላሳያችሁ። ስላብ ዲዛይን የሚለው ስላልሰራን ነው እዚህ ጋር ኖ ሪባር የሚለው። ሶ ቅድም እንዳልኳችሁ ወልም ቢኖራችሁ ሺሮል ዲዛይን ለብቻው መሰራት አለበት፣ ወይም ደግሞ ኮንክሪት ፍሬም ዲዛይን ብቻ በቂ ስላልሆነ ሁለቱንም አንድ ላይ መስራት ይኖርብናል። ለምሳሌ ለማሳየት ያክል ከላዩን ብዙዎቻችሁ ጥያቄ ሊኖራችሁ ስለሚችል ሶ ልክ ዲዛይን ስትሪፕ አስገብተን ከጨረስን በኋላ አናላይዝ እናደርጋለን። ከዛ በኋላ ዲዛይን እናደርጋለን ማለት ነው። ልክ እንዳደረግነው ማለት ነው። ዲዛይን ውስጥ ገብተን ኮንክሪት ፍሬም ዲዛይን ስታርት ዲዛይን ቼክ አደረግን። ልክ ስታርት ዲዛይን ቼክ አድርጎ ሲጨርስ ስትራክቸራችን ለምሳሌ ሺሮል ቢኖረው ወይም ሊፍት ቢኖረው ወይም ሺሮል ዊዝ ሊፍትም ቢኖረው ምንም ችግር የለውም። ለሺሮልም ዲዛይን ብላችሁ ሺሮል ዲዛይን ብላችሁ ስታርት ዲዛይን ቼክ ማድረግ ይጠበቅባችኋል ማለት ነው። ልክ እንደዛውላ ለስላቡም ስላቡ እዛ ጋር እንዲወጣለን ዲዛይን ብለን ኮንክሪት ስላብ ዲዛይን ሶ ስታርት ዲዛይን ማለት ነበረብን። ለምሳሌ ፈርስት ፍሎር ከሆነ ለፈርስት ፍሎር ስታርት ዲዛይን እንለዋለን። ሲጨርስ ስታርት ዲዛይን አድርገ ነው ሲጨርስ እናየዋለን። ሶ ልክ እንደዚህ ዲዛይን ማድረግ ይኖርብናል ለስላባችንን። ከዛ ሴቭ አድርገን ብንከፍተው ለስላባችን ዲቴይሊንግ ይኖረናል ማለት ነው። ሶ እናንተ ቤት ስትሆኑ ይሄንን ፕራክቲስ ማድረግ ይኖርባችኋል ማለት ነው። ስላባችሁም ላይ የስላባችሁን ብረት አቀማመጥም ሲኤስአይ ዲቴይሊንግ ይሰራላችኋል ማለት ነው። ሶ የማይሰራላችሁ ሰዎች ካላችሁ ኮሜንት ቦክስ ላይ ጥያቄውን አስቀምጡትና ደግሜ ሲኤስአይ ዲቴይሊንግ ላይ እሰራላችኋለሁ ማለት ነው። አብዛኞቻችሁ ሲኤስአይ ዲቴይሊንግ እንዴት ነው የሚሰራው ብላችሁ ጠይቃችሁኛል። ሶ በዚህ መልክ ነው። ጥያቄም ካላችሁ ሌላም ኮሜንት ቦክስ ላይ አስቀምጡልኝ። ለቻናላችን አዲስ የሆናችሁ ቤተሰቦች ላይክ፣ ሼር እንዲሁም ሰብስክራይብ ማድረግ እንዳትረሱ።
ጥያቄ ካላችሁም ኮሜንት ቦክስ ላይ አስቀምጡ። ለአሁኑ ባባይ ቻው።